ሰላም ጠና አስተለን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት ሲደርስዎ YouTube ላይ Subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም TikTok ላይ Follow በተናን በመጫን መረጃ ፍጥነት ሲደርስዎ ማድረግ ይችላሉ። ዛሬ ዘንድ የመጣነው Bestunti 772 ቁጥር C00 ከተላላፊ ለጠፈ 21 ሞዴል ሰንሩፍ አለው። ስታርት በተን አንድሮይድ ስክሪን ፉል ኦፕሽን ቆንጆ SUV ነው። ሌዘር ሲት ነው። በጣም በጥንቃቄና በንጽህና የተያዘ ግጭት የሌለበት ኩርኩም የሌለበት በጣም ንጹህ መኪና ነው። ዋጋ 3 ሚሊዮን 300 ሺህ ብር ተብሏል። ድርድር ይኖረዋል። ስክሪኑ ላይ ስልካችን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተድራረን አስፈትሸን ተስማምተን ይዘነው የምንመለሰው። እጅግ በጣም ንጹህ መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን። ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። Bestunti 772 ቁጥር C00 ከተላላፊ ለጠፈ 21 ሞዴል ሰንሩፍ አለው። ስታርት በተን አንድሮይድ ስክሪን ፉል ኦፕሽን ቆንጆ SUV ነው። ሌዘር ሲት ነው። በጣም በጥንቃቄና በንጽህና የተያዘ ግጭት የሌለበት ኩርኩም የሌለበት በጣም ንጹህ መኪና ነው። ዋጋ 3 ሚሊዮን 300 ሺህ ብር ተብሏል። ድርድር ይኖረዋል። ስክሪኑ ላይ ስልካችን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተድራረን አስፈትሸን ተስማምተን ይዘነው የምንመለሰው። እጅግ በጣም ንጹህ መኪና ነው። ላይክ ኮሜንት ሼር እንዲሁም ሰብስክራይብ እንዳይለዩ ያለን። ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።